አሁን ከርሶ መረዳት የፈለኩት የፎረሙ ምክትል ሊቀመንበር ኖት። ከፎረሙ ራስዎን ያገለሉት ምክንያት ምንድን ነው? እስቲ በጣም ጥሩ። በርካታ ነገሮች ናቸው። አንደኛ ነገር የነበረውን የሴራ ፖለቲካ አሁን ደግሞ በተለየ መንገድ በሌላ አረንጅመንት የማስቀጠል አዝማሚያ ነው ያየሁት በድርጅቱ። አሁን ይሄን የምናገረው ስለ ትግራይ ህዝብ አይደለም። የትግራይ ህዝብ ኢትዮጵያ ህዝብ ነው። የትግራይ ህዝብ አስተሳሰብ ከኦሮሞ ህዝብ አስተሳሰብ ጋር የተዛመደ ነው። ከአማራ ህዝብ አስተሳሰብ ጋር የተዛመደ ነው። በደሉም ችግሩም ውጤቱም የእሱ የተለየ አይደለም። እዛ ውስጥ የነበረው ችግር ትግራይ ውስጥም አለ። ነገር ግን አሁን እነሱ የሚነግሩት ትርክት የአስተሳሰብ ውዥንብር ፈጥሮበታል ያስባለሁ። ምክንያቱም የእነሱ ከመነሻቸው ከስማቸውም ከአደረጃጀታቸውም ከአፈጣጠራቸውም ስትመለከተው ከትግራይ ህዝብ እሴት ጋር አይሄድም በመሰረቱ። በእርግጥ የነበረውን ስርዓት የነበረውን አስከፊ ስርዓቶች ለመዋጋ የትግራይ ህዝብ ነው የተዋጋው። በእነሱ አመራርም ቢሆን በእነሱም ሆነ ከዛ በፊት በነበረው አደረጃጀቶች ህወሓት ብቻ አይደለም፣ ከዛ በፊት የተለያዩ አደረጃጀቶች አልፈዋል ያንን ትግል ለመታገል 17 ዓመቱ ማለት ነው። ስለዚህ ከዛ ውጪ ያ በተፈጠረው ነገር ባደረጉት ተሳትፎ የደም ቁርኝት አድርገህ ታስባለህ እንጂ እንደ ፖለቲካ ስታስብ እንደውም ከ27 ዓመት ውስጥ ከፍተኛ ተጎጂ የነበረው የትግራይ ህዝብ ነው። እንደውም በአሁኑ ነው ያየ ምናልባት የተወሰነ መንገድ ምን የምታገኝ የምታየው ጠቅለል ብለው ሀሳባቸው እዛ ስላደረጉት ነው። ስለዚህ ምን ለማሳየት ፈልጌ ነው? አንደኛ ይሄ ነው። ሁለተኛ ነገር ደግሞ እንደ ኢትዮጵያዊ ህዝብ ከሌላዎች ኢትዮጵያ ህዝቦች ጋር የመለየት እንትኑን ተጠናክሮበታል። በቃ ስጋት እንዲሆን እያደረገው ነው። ሌላው የኢትዮጵያ ህዝብ ኢትዮጵያ አካል የሚገኙ ህዝቦች ለትግራይ ህዝብ ስጋት እንዲሆን ትርክት በመስጠት ያልሆኑ ነገሮችን በማቅረብ እየተደረገ ያለ እንቅስቃሴዎች አሉ። ይሄ የሚፈለገውን አንድነት ፌዴራሊዝም እኮ ይቼ ፌዴራሊስት ኃይሎች ፌዴራሊዝም ምናምን ሽፋን ነች እኮ የመታገያ የጥላቻ ንግግር ነች እንጂ እንትን አይደለች። መሰረታዊ ነገር ተጠንቶ አይደለም እየተደረገ ያለው። ስለዚህ አሁንም ቢሆን ልክ እንደ በፊቱ የለየለት የአራት ኪሎ ገዢ ለመሆን ሳይሆን እሱን በሚመስል ኃይሎች ምልመላ ላይ ነው። ፌደራል ኃይሎች ስብስቡ እንደ አንድ ፑል ነው ያየሁት። አዳዲስ ለህወሓት ድብቅ ዓላማም ሆነ እየታየ ባለው ዓላማ ለማስፈጸም የሚችሉ ኃይሎችን እያየና የሚመለምልበት ሆኖ ያየሁት። ስለዚህ የዚህ ሰለባ መሆን አልፈልግም። ድርጅቴ ህወሓትን ያውቀዋል፣ እዚህም በነበረ ጊዜ ያውቀዋል። አሁን ደግሞ በጀርባ ሆኖ ሌሎች ኃይሎች ምንድን ነው መሰብሰቢያ ካቺንግ ወርዱ ይሄ ብሔር ብሔረሰቦች እንግዲህ ህገ መንግስቱ የብሔር ብሔረሰቦችን ጥያቄ የዘመናት ጥያቄ ይመልሳል ተብሎ የተቀመጠ ነው። በመጀመሪያ ደረጃ ላለፉት 27 ዓመታት ህገ መንግስቱና ፌዴራሊዝም ትክክለኛ በሆነ መንገድ አልተተገበረም። በህወሓት መራሹ ኢህአዴግ ማለት ነው፣ ገዢ ፓርቲ አልተተገበረም። ስለዚህ ፌዴራሊዝም ችግር ነው ብለህ ማለት የምትናገርበት ደረጃ ነው ያለው፣ ስላልተገበረ ማለት ነው። እውነተኛ ስላልተገበረ። ስለዚህ ከዚህ አንጻር ስትነሳ አሁን በዚች በለውጥ ሂደት በተፈጠረችው አሁን በተገኘው አጋጣሚ ጭራሽ የብሔር ብሔረሰቦች እና ህዝቦች መብት እና ዲሞክራሲያዊ መብትና ማንነት መብት እንደተጨፈለቀ አድርጎ የሚያስብ ነው። ይሄ ስታመዛዝ ነው፣ ከዘመናቱ አንጻር ስታመዛዝ ነው። በዛ ላይ ተመልሶ ቢሆን ኖሮ ዛሬ የምናየው እዛና እዚህ የምናየው በብሔር ተኮር ወይም በማንነት ተኮር የሚፈጠሩ ግጭቶችን እውነት እናይ ነበር? መልስ ቢያገኝ ኖሮ ዲሞክራሲያዊ በሆነ መንገድ እነዚህ ሁሉ አገናዝበን። በአጠቃላይ ግን ስጠቀልለው በሴራ ፖለቲካ ውስጥ አሁንም እንደ ትናንቱ ሴረኛ ልምድ ያላቸው ድርጅት ያለው ድርጅት በመሆኑ ከዚያ ድርጅት ጋር አብሮ መስራት ትክክል አይደለም ብለን በማመናቸው